የኔ እናት የኔ ናት። እንግዲያውስ ይሄ እንደምታዩት ማዳሜ 25,000 ሪያል ሆድ የሚሞላ ዕቃ ይዛ መታለች በአዲሱ በሽታ ምክንያት። ወይኔ ወገቤ፣ ወይኔ ወገቤ ብታይ ሳመላልስ፣ ስሰቅል፣ ሳወርድ፣ ስጭን፣ ሳመጣ ወገቤ ተቀማጠለ። ወዮ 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 ወዮ፣ ምነው እናት ያ አሁንስ ከኢትዮጵያ የኔ እናት ወይራው ምጣኑ ምኑም ምኑም እንደው ከዳማ ከሴውም ከጤና አዳውም ላህልኝ በሱ ላጫጭ ሰው ቤቱን እኔም የኔ መድኃኒት እሱ ነው። እናትያ መሹር ዛፋኒ ጋር ደሰውር ላተጥላ መጋዘኔ መየው እንደዚህ ሙልት አርግላችኋለሁ። ወይኔ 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 ምንም አልቀራትም እኮ እንዳለ ሱቁ እንዳለ በመኪና ጭናው የመጣችን የመሰለኝ። እኔ እኮ ሴትዮዋ ጠዋት የመጣች ማታ ስትገባ የት ዞራ ነው ብዬ በቃ ኮሮና ቢዛን የመጣችው ብያለሁ። ለካሰ የሁለት ወር ዕቃ ይዛን የመጣችው። ወየ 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 ወየ። አይ መዳምዬ፣ እንግዲህ ያው ሳውን ሁለት ወር ሙሉ ከቤት መውጣት የለም ይቆለፍብን ነው። ይሄ ነው ምግባችሁ ተብሏል። እንግዲህ ይውልኝ መጣ ይልሽ ተሰወር ሰፈርላ ይህ ይመስላል። እናንተ የእናንተ ማዳም ምን ነው እናቴ፣ ሁሌ በሽታው በመጣ ይህ የምታዩት ኒዶ ወተት ነው። የኃይለ ገብረ ስላሴ ማን ነው ኃይሌ ቀነኔ ነው ኃይሌ የሚያመርተው ወተት ነው። በነገራችን ላይ የኢትዮጵያ ወተት እንግዲህ ትፋሁ ምኑ ምኑም አልቀራቸውም። ይኸው ይሄ ይመስላል ምርጦች። አራው ወገቤ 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 ሁለት ቦታ ሆኗል። ወዮ እናቴ ባየሽልኝ። አይ ድካሚያ፣ አይ ድካሚያ። መሀለባት አየየየ እንግዲህ እና ህል ካያችሁ አይበቃችሁም ወይ? ወገቤ ተአምጥሏል። መሹር ሽት ሰዊ ነይ አብደላ በዕዳኒ ቤ ሰውር መዳሜ ክላስ። ይሄ ደግሞ ሶፍት ነው። እምሳ የምጠርግበት ሶፍቱን ክላስ ያስገቡታለች። ጣይልሽ ተሰውር ሽት ሰውር ጣይብ ሰውር ወላ አነጋድ ሰውር አግራር ወላ ብሰውር ለሁም አቢነዝለ ያለ የሀባይብ ሀዚ አሻን እነ መረጥ ጀዲድ ወማ ነጥላ ምን አልቤት ወኪላል ሻህሬን ሰላሳ ሻህ